ሰላም ጤና ይስጥልን ውድ አሁን ስፖርት አድማጭ ተመልካቾቻችን እንደምን አላችሁልን? የዛሬ የዕለት አርብ ስፖርታዊ መረጃዎችን አጠናቅረን ይዘን ቀርበናል። ጊዜው የዝውውር እንደመሆኑ መጠን የተለያዩ ክለቦች የተለያዩ ተጫዋቾችን እየፈለጉ ይገኛሉ። አርሰናል ሪካርዶ ካላፊዮሪን ዝውውር ከጨረሰ በኋላ አሁን ደግሞ ወደ ስፔናዊ አማካይ ፊቱን እንዳዞረ ነው በይሳት እየተዘገበ የሚገኘው። ማንቸስተር ዩናይትዶችም የመሃል ሜዳ ክፍላቸውን ለማጠናከር የተለያዩ ተጫዋቾችን እያዩ ይገኛሉ። በዚህም የባየር ሙኒኩ ናዝራዊ አንደኛው ነው። ስለሱም አንዳንድ መረጃዎችን ይዘን ቀርበናል። ሊቨርፑሎችም የተለያዩ ተጫዋቾችን ለማየት እየሞከሩ እንደሆነ ይታወቃል። ከጃፓናዊ ታኬ ጋም ግንኙነት እንዳደረጉ ነው አንዳንድ መረጃዎች የሚወጡት። እነዚህንና የተለያዩ ስፖርታዊ መረጃዎችን አጠናቅረን ይዘንላችሁ ቀርበናል። ከእናንተ የሚጠበቀው ሰብስክራይብ በማድረግ እስከ መጨረሻው ድረስ ከእኛ ጋር እንድትቆዩ ነው። ላይክ በማድረግ ደግሞ እንድታግዙን እንጠይቃችኋለን ውድ አድማጮቻችን። እኛ ግን ቀጥታ ወደ ፕሮግራማችን አለፍን። በቅድሚያም የሊቨርፑል መረጃዎችን እናስቀድማለን ውድ አድማጮቻችን። ከሊቨርፑል ጋር የሚገናኘው መረጃ ከጃፓናዊ ተጫዋች ከታኬ ጋር ይገናኛል። የሪያል ሶሲዳዱ ፕሬዚዳንት ከታኬ ጋር የተገናኙ የዝውውር ዜናዎች ላይ አስተያየታቸውን መስጠታቸው ነው እየተዘገበ የሚገኘው። በዚህም እስካሁን ከየትኛውም ክለብ ጋር በቡድናችን ስብስብ ውስጥ ከሚገኙ ተጫዋቾች ጋር ምንም አይነት ንግግር አልተደረገም፣ እኛም በገበያው ላይ ተጫዋቾችን ለማስፈረም የተቻለንን ነገር እያደረግን ከመሆኑ አንጻር የመሸጥ ፍላጎት የለንም ሲሉ ነው የሪያል ሶሲዳዱ ፕሬዚዳንት ሀሳባቸውን የሰጡት። በዚህም ታኬ በክለባችን ቤት ውስጥ ደስተኛ እንደሆነ አውቀናል፣ ስለዚህም በዚሁ በሪያል ሶሲዳድ ቤት መቆየት ይፈልጋል ሲሉ ነው ሀሳባቸውን የሰጡት። ይህንን ተጫዋች ሊቨርፑሎች ለማስፈረም ጥያቄ ማቅረባቸው እየተነገረ ነበር፣ ግን ይህንን መረጃ ውሸት እንደሆነና ምንም አይነት ጥያቄ እንዳልቀረበላቸው ነው ፕሬዚዳንቱ አያይዘው የገለጹት። ሌላኛው ከሊቨርፑል ጋር የሚገናኘው መረጃ ኔዘርላንዳዊ የሊቨርፑል የተከላካይ ስፍራ ተጫዋች ቨርጅል ቫንዳይክ በሊቨርፑል ቤት በኃላፊነት በነበረው ጊዜ ስላለው ቆይታ ሀሳቡን ገልጿል። የሊቨርፑል ካፒቴን የሆነው ኔዘርላንዳዊ ቨርጅል ቫንዳይክ በሀሳቡ እንግዲህ በቡድን ውስጥ አምበል እንደመሆኔ መጠን ከተለያዩ ተጫዋቾች ጋር እነጋገራለሁ፣ በጨዋታ ሜዳ ላይም ጭምር ማድረግ ያለብኝንም አደርጋለሁ። ታዳጊ ተጫዋቾች ውስጥ ብለ ከጠየቀኝ 100% ታዳጊዎችንም ጭምር ለመምራት እሞክራለሁ ሲል ነው ቨርጅል ቫንዳይክ የተናገረው። በዚህም በቀጥለው አስተያየቱ ነገር ግን ታዳጊዎችን ብቻ ሳይሆን ባሳለፍነው 2 ዓመታት ማቲፕ እናም ጎሜዝን ጨምሮ የተለያዩ ታላላቅ ተጫዋቾች ላይ ምን ያህል እንደምጮህ መጠየቅ ትችላለህ፣ ምናልባትም በተደጋጋሚ በመጮህ የተነሳ ሊሰላችሁ ይችላሉ ነው ሲል የገለጸው ቨርጅል ቫንዳይክ። ላለፉት 2 ዓመታት የቡድኑ ካፒቴን መሆኑ አይዘነጋም ቨርጅል ቫንዳይክ ሄንደርሰን ከለቀቀ በኋላ የካፒቴንነት ሚናውን መያዙ ይታወቃል። በዚህም ስለ ካፒቴንነቱ ነው ሀሳቡን ዝርዝር አድርጎ የተናገረው ቨርጅል ቫንዳይክ። ቀጥለን ደግሞ የማንቸስተር ሲቲ መረጃዎችን እናጋራችሁ። ጁሊያን አልቫሬዝ ማንቸስተር ሲቲን መልቀቅ ይፈልጋል የሚሉ መረጃዎች እየበዙ ይገኛሉ። እሱና ቤተሰቡ ሞቃታማ የአየር ጸባይ ይመርጣሉ፣ እናም ተጨማሪ ጨዋታ ማግኘት ይፈልጋል ይህ ተጫዋች። ለዚህም ሲባል ከማንቸስተር ሲቲ ለመውጣት እንደሚፈልግ ነው አንዳንድ መረጃዎች እየዘገቡ የሚገኙት። ማንቸስተር ሲቲዎች ከጁሊያን አልቫሬዝ ከ60 እስከ 75 ሚሊዮን ፓውንድ የሚጠጋ ብር እንደሚፈልጉ ማስታወቃቸው አይዘነጋም። 60 ሚሊዮን ክፍያ እንዲሁም እያየ የሚጨመር ደግሞ እስከ 17 ሚሊዮን ፓውንድ ነው ማንቸስተር ሲቲዎች በዚህ ተጫዋች የጠየቁት። ከዚሁ ተጫዋች ጋር የተገናኙ ሌላኛው መረጃውን ለመግለጽ ያክል ይህንን ተጫዋች አትሌቲኮ ማድሪዶች እንደሚፈልጉት ግልጽ ነው። ነገር ግን ማንቸስተር ሲቲዎች ባስቀመጡት በዚህ ውድ በሆነ ዋጋ ምክንያት አትሌቲኮ ማድሪዶች ራሳቸውን ማግለላቸው ነው እየተነገረ የሚገኘው። ማንቸስተር ሲቲዎች እስከ 75 ሚሊዮን ፓውንድ ነው ለዚህ ተጫዋች የጠየቁት። አትሌቲኮ ማድሪዶች ደግሞ ለዚህ ተጫዋች ከ40 ሚሊዮን ፓውንድ በላይ አልከፍልም በማለት ራሳቸውን እንዳገለሉ ነው አንዳንድ መረጃዎች እያሳዩ የሚገኙት። ከማንቸስተር ሲቲ ቤት ጁሊያን አልቫሬዝ እንዲሁም በረኛው ኤደርሰን ሊለቁ ይችላሉ የሚሉ መረጃዎች እየበዙ ይገኛሉ። ይህንንም ዘ አትሌቲክስ ነው እያጠናከረው የሚገኘው። ኤንደርሰንን ሳውዲ እንግዲህ የሳውዲ ሊጎች እየፈለጉት እንደሆነ ተዘግቧል። በእርግጥ 33 ሚሊዮን ፓውንድ አቅርበው ይህንን ተጫዋች በ33 ሚሊዮን ፓውንድ አንሸጥም ማለታቸው ይታወቃል ማንቸስተር ሲቲዎች። ነገር ግን አሁንም ይህ ገንዘብ ከፍ በማድረግ የሳውዲ ክለቦች ይህንን ተጫዋች ለመጠቅለል ነው እየተነጋገሩ እንደሚገኙ ያስታወቀው ዘ አትሌቲክስ በመረጃው። ሌላኛው ከማንቸስተር ሲቲ ጋር የሚገናኘው መረጃ በዚህ የክረምት የዝውውር መስኮት ላይ ማንቸስተር ሲቲ
ብዙ ተሳትፎ እያደረገ ከማይገኙ ክለቦች ውስጥ አንደኛው ነው። በርግጥ ሳቪዮን ፖርቹጋሊያውን ሳቪዮን ማስፈረሙ አይዘነጋም። ነገር ግን ከዚህ በፊት እንደተለመደው ማንቸስተር ሲቲ ተጫዋቾችን ሸጦ አዳዲስ ተጫዋቾችን ሲያስገባ ነው መናቀው። በአምናው የዘውር መስኮት ላይ እነ ግቫርዲዮልና እነ ጀርመን ዶኩን ማስፈረሙ አይዘነጋም። በዚህ ሰዓት ግን ሳቪዮን ብቻ ነው እስካሁን ድረስ ማስፈረም የቻለው። ያን ያህል ሌላ እንቅስቃሴም እያደረገ አይገኝም። በእርግጥ ከማንቸስተር ሲቲ ጋር እነ ጆሹዋ ኪሚች፣ ብሩኖ ጉማሬዝ የመሳሰሉ ተጫዋቾች ስማቸው ከማንቸስተር ሲቲ ጋር ተያይዞ ይገኝ ነበር። ነገር ግን ጆሹዋ ኪሚችም ቢሆን እስከ 2025 ድረስ በባየር ሙኒክ መቆየት እንደሚፈልግ ግልጽ ማድረጉ ለማንቸስተር ሲቲ ሌላኛው ዱብዳ ነው። በእርግጥ ይህ ተጫዋች ከአሰልጣኝ ቶማስ ቱሄል ጋር መጋጨቱ ይታወሳል፣ ቶማስ ቱሄል ባየር ሙኒክን በሚመሩበት ጊዜ። ነገር ግን አሁን ይህ ከተቀረፈና ቶማስ ቱሄል ከባየር ሙኒክ ጋር ከተለያዩ በኋላ በቪሰንት ኮምፓኒ ከተያዘ በኋላ ይህ ክለብ እስከ 2025 ድረስ ጆሹዋ ኪሚች እዛው በባቫሪያኑ ክለብ ላይ ለመቆየት መስማማቱ ነው እየተገለጸ የሚገኘው። ይህንንም እንግዲህ የሲቲን ዝውውር እንዲያስተጓጉል መንስኤ ሆኗል። ሌላኛው ብሩኖ ጉማሬዥ ነው። ይህንን ተጫዋች አርሰናልና ማንቸስተር ሲቲዎች እየፈለጉት እንደነበር ይታወቃል። በእርግጥ ኒውካስል ዩናይትዶች ይህንን ተጫዋች ይሸጡታል ተብሎ ከማይጠበቁ ተጫዋቾች ውስጥ አንደኛው ነው። በፋይናንሻል ፌር ፕሌይ ምክንያት ይህንን ተጫዋች ለሽያጭ ያቀርባሉ ተብሎ ሲዘገብ እንደነበር ይታወቃል። እስከ ጁን 30 ድረስ ከጁን 30 በኋላ ግን ይህ ነገር ረገብ በማለቱ ምክንያት ኒውካስል ዩናይትዶች ምንም አይነት ተጫዋች እየሸጡ እንዳልሆነ ታውቋል። ብሩኖ ጉማሬዝን፣ አሌክሳንደር አይናክን እንዲሁም አንቶኒ ጎርደን የመሳሰሉ ተጫዋቾችን ይሸጣሉ ተብሎ ተነግሮ ነበር። ከዛ በኋላ ግን ይህ ነገር በማቆሙ ምክንያት ማንቸስተር ሲቲዎች ይህንንም ተጫዋች አለመግዛታቸውና ዝውውሩ መቋረጡ ነው የሚታወሰው። በዚህም ምክንያት ማንቸስተር ሲቲ ሌላ ተጫዋች እስካሁን አለማስፈረሙ ምናልባት ይህንን የዝውውር መስኮት በአንድ ተጫዋች ብቻ ይጨርሷል የሚለው ሌላኛው ጥያቄ ነው። ወደፊት እንግዲህ ይህንን መልስ የምናገኝ ይሆናል። ወደ አርሰናል መረጃዎቻችን ደግሞ እናልፋለን። በቅድሚያም ፋቢዮ ቬራ ሐሳቡን ስለሰጠበት ጉዳይ የምንነግራችሁ ይሆናል። ፋቢዮ ቬራ በአስተያየቱ በጣም ጥሩ ስሜት እየተሰማኝ ነው። በእርግጥ ይህ የውድድር ዘመን የመጀመሪያ ነው እና ሁለት ተጫዋቾች በጥሩ ብቃት ለማድረግ ጠንክሮ እየሰራ ነው ሲል ሐሳቡን ገልጿል። በቀጥለው አስተያየቱ እዚህ በመሆኔ እጅግ በጣም ደስተኛ ነኝ፣ በተቻለኝ መጠን ቡድኑን ለመርዳትና ጠንክሬ ለመቀጠል ዝግጁ ነኝ ሲል ነው የተናገረው ፋቢዮ ቬራ። አርሰናሎች ሪካርዶ ካላፊዮሪን ካስፈረሙ በኋላ ቀጣይ ሌላ ተጫዋችን ለማስፈረም እንቅስቃሴ መጀመራቸው ነው አንዳንድ መረጃዎች እያሳዩ የሚገኘው። ሪካርዶ ካላፊዮሪን በ38 ሚሊዮን ፓውንድ ከቦሎኛ ካስፈረሙ በኋላ አርሰናሎች አሁን ደግሞ ሚኬል ማሪኖን ጨምሮ ሌሎች ተጫዋቾችን ለማስፈረም እየሰሩ እንደሆነ አሮንስ ነው የዘገበው። ይህንን መረጃ ደግሞ ስፔናዊ የሪያል ሶሲዳድ ተጫዋች ሚካኤል ማሪኖ ለመልቀቅ መወሰኑን ማሳወቁ እየተዘገበ ይገኛል። አርሰናል ተጫዋቹን ለማስፈረም ጥሩ ቦታ ላይ ይገኛል። ከሪካርዶ ካላፊዮሪ በኋላ ትኩረቱን የሚሰጠው በዚህ በሚካኤል ማሪኖ ዝውውር ላይ እንደሆኑ አንዳንድ ዘገባዎች ነው እየገለጹ የሚገኙት። አርሰናል ለሪካርዶ ካላፊዮሪ አዲስ እቅድ አውጥቷል ይናል ፋብሪዚዮ ሮማኖ። የመጀመሪያው የሜዲካሉ ክፍል በለንደን እንደሚደረግ የታቀደ ሲሆን ተጫዋቹም በቅርቡ ለመጓዝ ተዘጋጅቷል ብሏል ፋብሪዚዮ ሮማኖ። ሁለተኛው ሜዲካል ደግሞ በአሜሪካ ተደርጎ የአምስት ዓመት ኮንትራት ይፈርማል ተብሏል። ይህ ተጫዋች እንግዲህ ሁለተኛውን ሜዲካል በዩኤስኤ ካደረገ በኋላ ከቲሙ ጋዛቹ እንደሚቀላቀል ነው ፋብሪዚዮ ሮማኖ ያረጋገጠው። የቀድሞ የአርሰናል ተጫዋች ኒኮላስ ፔፔ የወጣብኝ ዋጋ ብዙ ጫና አምጥቶብኛል ሲል ነው አስተያየቱን መስጠት የቻለው። አይቬሪ ኮስታዊ ተጫዋች ኒኮላስ ፔፔ የወጣብኝ ዋጋ ጫና እንዲበዛብኝ አድርጓል ሲል ነው የገለጸው። ኒኮላስ ፔፔ በሰጠው አስተያየትም አርሰናል እኔን በ20 ሚሊዮን ፓውንድ ቢገዛኝ ምናልባት ብዙ ትችቶችን አያደርሱብኝም ነበር፣ ነገር ግን አርሰናል ውድ ገንዘብ ስለወጣብኝ እኔ ላይ ብዙ ጫና አምጥቶብኛል ብሎ ነው የተናገረው። በአሁኑ ሰዓት እንደ አንቶኒና ሙድሪክ ያሉ ተጫዋቾች 100 ሚሊዮን ፓውንድ ወጥቶባቸዋል። ጥሩ እንቅስቃሴ እያሳዩ አይደሉም፣ መጥፎ ተጫዋች አይደሉም ተብሏል። ነገር ግን እኔ 100 ሚሊዮን ፓውንድ አልወጣብኝም፣ ቢሆንም ግን ክለቡ ወይም ደጋፊዎቹ ሊረዱኝ አልቻሉም ሲል ነው ኒኮላስ ፔፔ የተናገረው። የተጫዋች በ70 ሚሊዮን ፓውንድ ነበር ወደ ኤምሬትስ የተዘዋወረው። ነገር ግን ይህ አይቬሪ ኮስት ተጫዋች በብዙ ጫናና በአቋም መውረድ ምክንያት ከአርሰናል ለቆ ወደ ቱርክ ክለብ መሄዱ አይዘነጋም። አሁን ደግሞ ወደ ማንቸስተር ዩናይትድ መረጃዎቻችን የምናልፍ ይሆናል።
የእንግሊዙ ክለብ ዌስትሃም ዩናይትድ በማንቸስተር ዩናይትድ የሚፈልገውን ኑሴር ማዝራዊን ለማስፈረም ከክለቡ ጋር መስማማታቸው ተዘግቧል። የለንደኑ ክለብ ለተጫዋቹ በአጠቃላይ 19 ሚሊዮን ፓውንድ የዝውውር ገንዘብ ማውጣቱ ነው የተደረሰበት። ማንቸስተር ዩናይትድ ይህንን ተጫዋች አሁንም ቢሆን የማስፈረም ፍላጎት ቢኖራቸው ምንም አይነት ጥያቄ አለማቅረባቸውም ነው እየተዘገበ የሚገኘው። ማንቸስተር ዩናይትዶች ከተለያዩ የመሃል ተከላካይ፣ አማካይ ስፍራ ተጫዋቾች ጋር ስማቸው እየተያዘ እንደሆነ ይታወቃል። በእርግጥ በማኑኤል ኡጋርቴ ጉዳይ እስካሁን ተስፋ ለመቁረጣቸውና ከፔዤ ጋር ስምምነት ላይ መድረስ እየሰሩ እንደሆነ ይነገራል። ነገር ግን ይህ የማይሳካ ከሆነ ማርቲን ዙቢሜንዲን የመሳሰሉ ተጫዋቾችን እንደ ሁለተኛ ምርጫ ማድረጋቸው ይታወቃል። ይህ የባየር ሙኒክ ተጫዋች ማዝራዊን ደግሞ ሌላኛው ባካፕ አድርገው የያዙት ተጫዋች ነበር። ነገር ግን በዚህ ሰዓት ዌስትሃም ዩናይትዶች ከክለቡ ጋር መስማማታቸው ነው ይፋ የተደረገው። እንግሊዛዊ የቀኝ መስመር ተከላካይ ስፍራ ተጫዋች አርዋን ቢሳካ የዌስትሃምን የዝውውር ጥያቄ ውድቅ አድርጓል ተብሏል። ይህ ተጫዋች ወደ ኢንተር ሚላን መዘዋወር ስለሚፈልግ ነው ይህንን ዝውውር ውድቅ ያደረገው ሲል ዴቪድ ኦርነስቲን በዘገባው አሳውቋል። ቢሳካ የዌስትሃምን ጥያቄ ውድቅ ያደረገው ወደ ኢንተር ሚላን መሄድ ስለሚፈልግ ነው። አሁን ያለው ሀሳብ ቢሳካ ወደ ኢንተር ሚላን ሄዶ ዴምፍሪስ ወደ ዩናይትድ እንዲመጣ ነው። በዚህ ዙሪያ አመራሮች የተወያዩ ሲሆን ምናልባት የቀይር ዝውውር ሊደረግ ይችላል ሲል ነው ዴቪድ ኦርነስቲን የዘገበው። ሆላንዳዊው ዴምፍሪስ ወደ ማንቸስተር ዩናይትድ በመምጣት እንዲሁም እንግሊዛዊው አርዋን ቢሳካ ደግሞ ወደ ኢንተር ሚላን በመሄድ ቀይር ሊደረግ ይችላል ሲል ነው እንግዲህ ይህን ነገር ፍንጭ የሰጠው ዴቪድ ኦርነስቲን በትላንትናው ዘገባው ላይ። እንግሊዛዊው የ21 ዓመት ወጣት ተጫዋች ጃራድ ብሬዝዋይት አዲስ ውል መፈረም አይፈልግም የሚሉ መረጃዎች እየበዙ ይገኛሉ። ይህንንም ሜል ስፖርት እንዳረጋገጠው ነው አንዳንድ መረጃዎች የሚያሳዩት። የመርሲሳይዱ ክለብ ኤቨርተን የመሃል ተከላካይ የሆነው ጃራድ ብሬዝዋይት በክለቡ የቀረበለትን አዲስ ውል መፈረም እንደማይፈልግ ተገልጿል። ተጫዋቹ ማንቸስተር ዩናይትድ ያቀረበለትን 160 ሺህ ፓውንድ በሳምንት ወራዊ ደሞዝ ቢያቀርቡለትም ብሬዝዋይት ጥያቄውን ውድቅ ሊያደርግ እንዳሰበ ነው የተዘገበው። ማንቸስተር ዩናይትድ ተጫዋቹን ለማስፈረም ከመርሲሳይዱ ክለብ ጥያቄዎችን ቢያቀርብም ኤቨርቶኖች ከዝውውሩ 75 ሚሊዮን ፓውንድ መጠየቃቸው አይዘነጋም። ማንቸስተር ዩናይትዶችም ይህ ብር በመብዛቱ ምክንያት ድርድሩን ማቆማቸው ነው ሜል በዘገባው ያሳወቀው። ስለ ሞሮኪያዊ አምራባት ደግሞ አንዳንድ ነገሮችን ለመግለጽ ያክል አሁንም ለአምራባት ምንም አይነት ፕሮፖዛል የቀረበ የለም። ማንቸስተር ዩናይትድም ቀድሞ የተጫዋቹ ዋጋ በጣም ውድ ነው ብሎ ያስባል። ለዚህ ተጫዋች ምንም አይነት ፕሮፖዛል ወይም እቅድ እንዳላወጣ ነው እየተነገረ የሚገኘው። ነገር ግን ኤሪክ ቴን ሃግ የዚህ ተጫዋች ፈላጊ መሆናቸው እየተዘገበ ይገኛል። ምናልባት ለተጨማሪ አንድ ዓመታት እንደገና የውሰት ውል ለፊዮሬንቲና ሊያቀርቡ ይችላሉ። ነገር ግን በሙሉ የግዢ ውል ምንም አይነት ነገር እንደማያቀርቡ ነው ጃክ ታልቦት በዘገባው ይዞት የወጣው። በእርግጥ ሶፊያን አምራባት ወደ ማንቸስተር ዩናይትድ ተመልሶ በማንቸስተር ዩናይትድ ቤት የመቆየት ፍላጎት አለው። ምንም እንኳን ከቤንች እየተነሳ የሚሰለፍ ቢሆንም ይህ ነገር ተመችቶት ወደ ማንቸስተር ዩናይትድ በመምጣት እዚሁ ማንቸስተር ዩናይትድ እንደሚቆይ ወይም መቆየት እንደሚፈልግ ነው ይህ ዘገባ ያሳወቀው። ማንቸስተር ዩናይትዶች የባየር ሙኒኩን ማቲያስ ዲላይትና የፒኤስጂውን ኡጋርቴን ጉዳይ ለማቆም ዳርዳር እንዳሉ እየተዘገበ ይገኛል። የእነዚህ የሁለቱ ተጫዋቾች የውል ማፍረሻ ሂሳብ በመብዛቱ ምክንያት ማንቸስተር ዩናይትዶች እነዚህን ተጫዋቾች በመተው ወደ ፎፋና እና አንቶኒዮ ሲልቫ ፊታቸውን ለማዞር አማራጭ መሰብሰባቸው ነው እየተዘገበ የሚገኘው። ማቲያስ ዲላይት 60 ሚሊዮን ፓውንድ በባየር ሙኒክ መጠየቁ ይታወቃል በዚህ ተጫዋች። በተቃራኒው ማኑኤል ኡጋርቴ ደግሞ 70 ሚሊዮን ፓውንድ ነው ለዚህ ተጫዋች የተጠየቀው። በእርግጥ ማንቸስተር ዩናይትድ 50 ሚሊዮን ፓውንድ ለማኑኤል ኡጋርቴ ቢያቀርብም ፒኤስጂዎች ውድቅ ማድረጋቸውን ዴቪድ ኦርኔስቲን ነው የዘገበው። ወደ ሪያል ማድሪድ መረጃዎቻችን ስናልፍ ደግሞ አንቶኒ ሮዲገር ማድሪድን አይለቅም ተብሏል። ምንም እንኳን ከሳውዲ የሚወጡ ሪፖርቶች አልኢትሃድ ይህንን ተጫዋች እንደሚፈልግና ከፍተኛ ደሞዝ እንዳቀረበለት ቢገለጽም ሙሉ ትኩረቱ የዚህ ተጫዋች ማድሪድና በማድሪድ ባለው ፕሮጀክት ላይ ደስተኛ እንደሆነ ፋብሪዚዮ ሮማኖ ዘግቧል። የተጫዋች የቀድሞ የቼልሲ ተጫዋች በሪያል ማድሪድ ቤት አይነኬ ተጫዋች መሆኑ ይታወቃል። በዚህም ምቾት እንደተሰማውና ወደ ሳውዲ እንደማይሄድ ነው ፋብሪዚዮ ሮማኖ ያረጋገጠው። የሪያል ማድሪዱ የግራ ክንፍ ተከላካይ ስፍራ ተጫዋች ፌርላንድ ሜንዲ እስከ 2027 የሚያቆየውን ኮንትራት ለመፈረም ከጫፍ መድረሱ ማርካ አረጋግጧል።
በዚህም ከክለቡ ከሪያል ማድሪድ ጋር ሙሉ ስምምነት ላይ መድረሳቸውንና ፊርማ ብቻ እንደሚቀረው ነው ፋብሪዞ ሮማኖ የተናገረው። ደሞዝና አንዳንድ ጥቅማ ጥቅሞቹ እንግዲህ በፊርማው ላይ ባለው ነገር እንደተስማማና ከፊርማው በኋላ ይፋ እንደሚደረግ ነው ማርካ በዘገበው ያወጣው መረጃ። ወደ ሌሎች መረጃዎቻችን ስናልፍ ደግሞ አርጀንቲና ለፊፋ ቅሬታ ማቅረባ ተገልጿል። የአርጀንቲና እግር ኳስ ፌዴሬሽን ትላንትና በፓሪስ ኦሎምፒክ አርጀንቲና በደረሰባት ነገር ላይ ለፊፋ ቅሬታ ልታቀርብ መሆኑ ነው እየተገለጸ የሚገኘው። የአርጀንቲና ፌዴሬሽን ስለ ሁኔታው መግለጫ መስጠቱ ነው የተዘገበው። በትላንትናው ዕለት 2-2 ከሞሮኮ ጋር መውጣታቸው አይዘነጋም። ከዛም በኋላ ተጠርተው ከሶስት ሰዓታት በኋላ በቫር መሻሩንና 2-1 መሸነፋቸው ነው ይፋ የተደረገው። በዚህም የአርጀንቲና እግር ኳስ ፌዴሬሽን ለፊፋ ቅራኔ እንዳላቸው ነው የዘገቡት። ለሪያል ማድሪድ ትልቅ ትኩረት አንሰጥም ያሉት ደግሞ የባርሴሎናው አሰልጣኝ ሃንሲ ፊሊክ ናቸው። የባርሴሎናው አሰልጣኝ ሃንሲ ፊሊክ ለሪያል ማድሪድ ትልቅ ትኩረት እንደማይሰጡ ገልጸዋል። ሪያል ማድሪድ ምርጥ ስብስብ አላቸው፣ እኛም ጥሩ ስብስብ አለን፣ እናም የመፎካከር 100% አቅም አለን ብዬ አስባለሁ ሲሉ ነው አሰልጣኝ ሃንሲ ፊሊክ የተናገሩት። አሰልጣኙ ሃንሲ ፊሊክ ስለ ኒኮ ዊሊያምስም ተጠይቀው ነበረ። በዚህም እሱ የኛ ተጫዋች አይደለም፣ ኒኮ ዊሊያምስ ከሌላ ክለብ ጋር ውል አለው እና ምንም ማለት አልችልም ሲሉ ነው የተናገሩት። በእርግጥ የባርሴሎና ፕሬዚዳንት ሁዋን ላፖርታ ስለ ኒኮ ዊሊያምስ ተጠይቀው ነበረ። በደጋፊዎችም በተጠየቁበት ሰዓት ኒኮ ዊሊያምስን አስፈርምልን የሚሉት ጥያቄዎች በመብዛታቸው ምክንያት እስቲ እንሞክራለን ብለው መናገራቸው አይዘነጋም። ትላንትና በሰጡት አስተያየትም ሁዋን ላፖርታ የእኛ የገንዘብ ሁኔታ በጣም ተሻሽሏል፣ ለመደበኛነት ተቃርበናል፣ ስራችንን ስንሰራ ትልልቅ ስሞች ማትረፍ እንችላለን፣ እኛ የገንዘብ ሁኔታ በቅርቡ እናብራራለን ሲሉ ነው ሀሳባቸውን የገለጹት። በአርቢ ሌብዚክ የተሻልኩ እንደሆን ይሰማኛል ያለው ደግሞ በአርሰናል ራዳር ውስጥ የነበረው ስሎቫኒያዊው አጥቂ ቤንጃሚን ሼሽኮ ነው። ስለ አርሰናል ዝውውር ተጠይቆ መልስም ሰጥቷል። ይህ ተጫዋች ከቀረቡልኝ የዝውውር ጥያቄ ውስጥ ሁሉንም ውድቅ አድርጌያለሁ፣ ምክንያቱም ከነዛ ክለቦች በተሻለ በአርቢ ሌብዚክ ብቆይ የተሻልኩ ተጫዋች እንደሆንኩ ይሰማኛል ሲል ነው ይህ ተጫዋች ሀሳቡን የገለጸው። ውድ አሁን ስፖርት አድማጭ ተመልካቾቻችን ለዛሬ ዘንላቸው የቀረብናቸው ስፖርታዊ መረጃዎቻችን ይህንን ይመስሉ ነበር። በነገው የስፖርት ፕሮግራማችን ደግሞ አዳዲስ መረጃዎችን ይዘንላችሁ እስከንቀርብ ድረስ ቸር ሰንብቱ እንላለን። ቻው ቻው፣ ደህና ሰንብቱ።